ውጭ ሀገር ሆነው ለተቃውሞ ሰልፍ የሚወጡ ዳያስፖራዎች በሙሉ አሁን ይመጣሉ ወደ ኢትዮጵያ? ኖ ሞር የሚሉት ነው? አይ ይመጣሉ። ሁሉም ይመጣሉ? በቴሌቪዥን ላይ እንደዚህ ስትል ሰምቻታለሁ። እዛም ስንቃወም ነበር እዚህም እንቃወማለን። ይና ላይ ሀሜት አለ ይባላል። ከሊት እንዲያርጋ ያቺ ከሊት እንደዚህ አለ? ወላ አለ። ሚጣውቱት እኮ የሰው ስም ያነሱ ነው። እያጠጡ ለምሳሌ እሺ፣ እየጠጡ እንደዚህ አረገች እንደዚህ አረገች እንደዚህ እንደዚህ አረገች። ሙስሊም ማለት ምን ማለት ነው? ጌታቸው አላህ ነው። እሺ። እና ኢማን አላቸው። እኔ አሁን ሙስሊም ነኝ። ኢማን ምንድነው? ስምም ይሆናል። እናንተ ቤት የሚመጣው ዘመድ ማን ነው? አክራድ። ሰውን ይቅርታ ባንጠይቅ ምን ችግር አለው? በድለ ነው አላህ ይቆጣላ። ምን ብሎ ይቆጣል? ጀሃነም ያስገባል። ጀሃነም ምንድን ነው? በእናንተ ጀሃነም ብለው በእኛ ጀሃነም። ምንድን ነው ጀሃነም? እሺ 70 ሜትር ነው እንጃ። ርቀቱ በጣም ሩቅ ነው። እና ውስጡ ምን ምን አለ? ለምሳሌ ጊንጥ፣ እባብ፣ ትልቅ ይሉ ጉብሩላ፣ አህያ አህያ የሚያክል በቃ ፈራው። ተይው ተይው በቃ። እኛ በብሔርና በሃይማኖት ተከፋፍለን ብንጸልይ፣ ለምሳሌ ትግራዮችም የራሳችን ማርያም አለን ብለው ቢጸልዩ፣ ኦሮሞዎችም የራሳችን ማርያም አለን ብለው ቢጸልዩ፣ አማራዎችም የራሳችን ማርያም አለን ብለው ቢጸልዩ፣ አፋሮችም የራሳችን ማርያም አለን ብለው ቢጸልዩ፣ የማን ጸሎት ነው የሚሰማው? የማንም አይሰማል፣ እግዚአብሔር አይሰማቸው። ስለዚህ ፈጣሪ ለየብቻ በብሔር ታጥረን ብናመልከው እንደዛ ሆኖ እግዚአብሔርን ማምለክ ይቻላል? ይቻልም፣ እግዚአብሔር ይከፋል። እኔ እንደዚህ ብዬ ፈጠሪያቸው አንድ ላይ ሆኑ ብዬ ፈጠሪያቸው፣ እነሱ ግን ተከፋፍለ ሆኑብኛል ብለው የሚያረጉትን እንዳለ አይሰማቸው። እንዴ ነው ሱቅ ብትከፍቺ ምን ምን ትሸጫለሽ? እንዶሚ ምናምን ምናምን። በአሁኑ ሰዓት አትራፊው ምን ይመስልሻል? ሱቅ ላይ የሚያተርፈው ሜትሮ አብዱ። የእናንተ ሰፈር አብዱ? የእናንተ ሰፈር። አንድ ሰው ዳያስፖራ መሆኑ ግን በምን ያስታውቃል? ራኬብ አማርኛ ለማውራት ሲኩላታ። ዛሬ በጣም ፏ ብለሻል። የት ነው ሻወር የወሰድሽው? ቴዲ አፍሮ ቤት። እንዴት ነው ቴዲ አፍሮ ጋር ጎረቤት ናችሁ? አረ ጎረቤት ብንለብስ ወልዱ። ልጅ እያለሽ ምን መሆን ትፈልጊ ነበር? ልጅ እያለሁ ዶክተር። አሁንስ ምን መሆን ትፈልጊያለሽ? ከንቲባ። የምታውቂው ከንቲባ አለ? ማ? አብይ አህመድ። አንድ ዳያስፖራ እና አንድ እዚህ ሀገር ያለ ሰው ምግብ ቤት ገብተው ከበሉ በኋላ ሂሳብ መክፈል ያለበት ማን ነው? ዳያስፖራው። ለምን? የመጀመሪያው ቀን ስለሆነ ቤተሰቦቹን መጋበዝ ያለበት እሱ። ይቅርታ ማለት መተው ነው መርሳት ነው? መተው። ታርቀሽ ታውቂያለሽ? አዎ። ከማን ጋር? ከጓደኛዬ ጋር እፉዬ ገላ የተጫወትን። እኔ ስወርቅ አንቺ የሻሰ ዶክሽን ስላት በእሱ ተጣላን እና ከዛ በኋላ ሚስ መታ አስታረቀች። በፍቅር አሁን አብራችሁ ናችሁ? አዎ። እስኪ ፍቅርሽን ግለጭላት። ዮርዳኖስ ወዳት አለው አክብራት አለው። ሳለቅስም እሷ ናት የምታጽናናኝ። እሺ። ስጎዳም እሷ ናት የምታነሳኝ። በጣም ወድሻለሁ። አመሰግናለሁ። ዲና። አቤት። ዲናዬ። ወዬ። ዲንነት። ወይነት። ዲንሻ። ወይሳ። ዱቤ ይሰጣችኋል? አብዱ ዱቤ። ዱይ አያት። ምግብ አንድ ላይ ተሰብስበን የምንበላው ለምንድን ነው? ለበዓል ጥሩ ነዋ። ሰው እኮ የተቸገሩትንም እኮ እናበላለን አይደል እንዴ? አሁን እስቲ ኢትዮጵያን ያት እንዴ እንደተመሰቃቀለች። እዚ ጦርነት ይባላል አይደል? ጨፈጨፏል ኢትዮጵያን። አሰማህ? ኑሮ ተወዷል ምናምን እያለች በቀደም እኔ አስቤዛ በቃ በጣም ምስማማቺ ዘይት 900 ብር ገባ አለች። በስመ አብ ወመንፈስ ቅዱስ። ይገርዳል። አረ አሜሪካ ብትገዛን ጥሩ አይደለም? የሆነ ኬክ አይስክሬም ምናምን ርካሽ ያው ነው። እንዴት ይሆናል? እንደውም የቁም እስረኛ ነው ብትሆን። እኔ እኮ የሚመስለኝ አሜሪካውን ብገዛት ኢትዮጵያን
ኑሮ ርካሽ ዋይፋይ ምናምን አይስክሪም ላስ ላስ ምናምን በቃ እንደ ሆሊውድ ፊልማችን ምናምን እንደዛ በቃ አፍታም ነው ነው ይመስለኝ የነበረው። እየማረ ይቀራል። ኪያን ተፈራዋለ? ለምን ደፈረው? አለኝ እኮ ነው። ምን ጋንግስተር ነው እንዴ? ከወንድ ጋር ያፈራል ተጫጭ። ወንድ ነው ያፈራርጥ። እስቲ እሱ ወንድ ነው አንተን ያፈራርጥ። ቆይ እድሜው ስንት ነው እሱ? 3 ትውግዝ ይችላል ነበር። አሁን ታዲያ እንዴት ነው እሱ? አሁን ትንሽ ሆኖ ነው። እሱ ሲያድግ አንተ ትንሽ ሆንክ አቡ። ዝም ብለህ ትበላለህ እንዴ? የአድዋ ቀን ብለን የምናከብረው የተራራውን ቀን ነው አይደለም? የአድዋን ድል። ምንድን ነው የአድዋ ድል? ኢትዮጵያ ከጣሊያን ጋር ጦርነት አድርጋ ያሸነፈችበትን ድል።